maqaa gooftaa keenya maqaa yesus kiristoosiin nagaan isin gaafadhaa attam jirtu fayyaa keessani dhageetaa ba yesusum salaam ilaachaaloo salaam lannaantee yoon waaqayyoof galanni guddaan haa ta'u guyyaa har'aa isa yeroo kana nuu kenne waaqayyoo haa eebbifamu kan akka waaqayyoo hin jiru. Gisenna sa'aatii saxxeen geetaas immoo yetabaarrakee yuun hunda gizaabiraalee dammoo maanni meellee. Zaaree yegizaabir qaal abiree minnaa jibbati bootaa yemaatiwas wongeel miraaf sixeen ka qutur sixeen jamireen iska 13 innaa yoowaallin har'a dubbii waaqayyoo kan waliin ilaallu wangeela maatiyoos boqonnaa 9 lakkoofsa 9 hanga 13 amma lakkoofsa 18 ni ilaalla. Maqaa gooftaa yesuusiin dubbicha sana dubbisa akkasidha. Yesuus achii ka'ee utuu darbuu nama maatiyoos jedhamu tokko utuu inni qaraxaa kutuu arge na duukaa bu'ii jedhe. Maatiyoos yommus ka'ee duukaa bu'e. Kana booddee Yesuus mana namichaa maaddiitti taa'ee kunoo qaraxxootii fi warra akka seeraatti hin jiraanne baay'eenii dhufanii Yesuusiif bartoota wajjin maaddiitti taa'an. Warri faarisootaa kana yommuu arganii bartoota isaan maalii fi barsiisaan keessanii warra qaraxxootaa fi warra akka seeraatti hin jiraanne wajjin nyaata jedhanii lakkoofsa 12 irraa. Yesuus garuu kana yommuu dhaga'ee namoonni fayyaan ogeessa qorichaa hin barbaadan dhukkubsatootatu barbaada malee inni gara laafina barbaada malee aarsaa miti jedheemee maalitti akka hiikamu dhaqaa bara. Anoo warra gara qajeelotaa waamuu hin dhufne warra cubbamoota waamuun dhufe malee isaaniin jedhe. Yageetaas immoo yetabaarrakee yuun maatiyoos wangeel miraaf 9 qutur 9 ilaali maalati na'u maatiyoosin geetaa yesuus maatiyoosin si xaraa na yoowaalle qaraacuu maatiyoosin si xaraa yesuus qaraacuu maatiyoosin si xaraa takattalanyi sil maatiyoos dammoo asun si kattali na yoowaalle katakattalee bu'aalaa basawiyyee ubeet mindinnau bamaaddilaayi taqamixoo nabbare maaddilaayi si qammatu izaa gamaannaachoon na yetasabasabu qaraacochinaa atiyaatanyochi izaa gaa bamaaddu laayi bamaaddu zuuriyaa laayi ka kiristoosinaa ka daqama isaa murti gaar maalatinoo si qammatu kan isu gaar si baluunaa yoowaalle eeni qaal igzaabiyer hin diyaabaraalliin tsalliyaalleen afreen tsalliyaalleen geetaa ndinnaaggiran yasamaayin nama dirgeetaa abbaatoo ikki barta maskiin goftaa waaqaaf lafaa ulfaadhu galatoomu yeroo kanaaf sa'aatii kana dubbii sagalee kee anaatiif obbole tokkotti dubbadhu basii sa'aati si kenni daqiiqaa qaaliikin lanii lewogenoochee lewondimoochee leeyitoochee tanaagar geetaa manfas qiddus bazii alfee yaanteen hasaabinaa yaanteen anfaqaadi bakiristoos yessum inditaakkaafilillin inditisaxan bakiristoos yessum xayyiqaallin yaada garaa kee fedha ofii kee yaa waaqayyo gooftaa akka anaatiif obboloota kootiitti dubbattuuf si kenniif daqiiqaa kana keessa sin gaafadha. Itoo nutti hin dubbatin akkasumatti kan hin dhiisin har'a mana keenya har'a jireenya keenya keessa itoo hin galin hin darbiin gara obboloota koo jireenya isaanii gara maatiyoos akkuma dhatte maatiyoos na duukaa bu'ee akkuma jette namoota kan of duukaa buusu barbaadde obboleettii obboleessa of duukaa buusu barbaadde dubbii sagalee kanaan darbii of duukaa buusi.
እንደ ማቴዎስ ጌታ እንዲከተሉ ጌታ ጥሪ የምታደርጋቸው ሰዎች ዛሬ በዚህ ሰዓት ማለት ነው። ለነሱ ደግሞ ጌታ ሆይ የማቴዎስ ጊዜ በዛ ሰዓት ከሆነ በዚህ ሰዓት ደግሞ የነሱ የጌታ እግዚአብሔር ሆይ የነሱ ተራ የደረሰ እንደ ማቴዎስ ሂጣቸው እድል ፋንታቸው የደረሰ ወደ አንተ በመጣታቸው አንተ መከተላቸው የደረሰ ሂጣቸው በክርስቶስ ኢየሱስ እንድትናገር እንድትጠራቸው ማቴዎስ እንደጠራ ጌታ እያንዳንዱን ወንድሞቼን እህቶቼን እንድትጠራ ወደ ራሲ ወደ ማዲ ወደ መዳን ወደ መንገዲ በክርስቶስ ኢየሱስ በዚህ ቃል በኩል በኃይል በስልጣን አልፌ እንድትናገር ጸልያለሁ። ቶኮን ቶኮ ኦቦሎ ተገኛቲ አኮ ማቴዎስ ዋምቴ መቃሳቲኒ መቃሳኒ ከዋምቱ ልቢ ሰገሌ ከነ ኬሰ ደበር ፈቴ አከተ ቦሎ ቶኮ ኦቦሌቲ ኮቦሌ ሰኮ ከጌሱፊ መቃ ክርስቶስ ኢየሱስ ሲንጋፈጣ ያለልኪ አራወተም እርጋ ሰይጣና መጫፉራማ ነሞን ነከሳን ዋው ማኒሲ ዱካ ኢምቡኔፍ ነሞታ ካለ ዳግራ ከሰቲ ዴ ጥራውማ ከሰቲ ዴ ሱሲ ዳግራ ቲ ዴ ነሞታ ከንገር ሰከን ኡፍኔ ካር ኦርኩሞ እርጋ ሰይጣና ካርቆታ ሚያታው በናዝሬቱ ጌታ በኢየሱስ ወደ ማዲ ወደ ኡነቲ ወደ ውቀቲ ወደ ጥበቢ ወደ መንግስቲ እንዳይመጡ የሚከላከል የዲያብሎስ መንግስት በክርስቶስ ኢየሱስም የተገረሰሰ ይሁን። ስልጣኑ ፈቃዱ በኢየሱስ ምኞቱ የፈረሰ ይሁን። የእግዚአብሔር መንግስት የእግዚአብሔር ሐሳብ የእግዚአብሔር ፈቃድ በኃይል በስልጣን በጌታ በኢየሱስ ክርስቶስም እንዲገለጥ ጸልያለሁ። ሃሌሉያ። ለሊቱ ጨለማን የሚያሳልፍ የእግዚአብሔር ብርሃን ቀን ንጋት ከሰማይ ሰማዓት በክርስቶስ ኢየሱስ እንዲፈጥን ጸልያለሁ። ኢየሱስ ንጋታችን ነው። ኢየሱስ ብርሃናችን ነው። ሃሌሉያ። ጨለማን የሚያበራ የጌታ የእግዚአብሔር ልጅ ኢየሱስ በክብር በኃይል በስልጣን ኃይላት ክብሪክን ግለጽ። ኃይላት ስልጣናት ጥልቅ አባላት ምስጢራት ስራቸው መገናኛቸው ሲስተማቸው ሁሉ በኢየሱስ ስም ስልጣን የተበላሸ ይሁን። መገናኛቸው የተቆራረጠ ይሁን። ሲስተማቸው በኢየሱስም ድብቅ ስራቸው ሁሉ በስሜ ስልጣን ገመዳቸው ሰንሰለታቸው ይበጣጠስ ክብሪ ይገለጥ። አሜን። መንግስቲ በኃይል በስልጣን ይሰበክ። የዲያብሎስ ስልጣን መንግስት ይገልበጥ። አሜን። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ አራይ ዶግነት ወይ ዋምቻ ነመተኮ ወይ ማቴዎስ ይላለችው። ዛሬ የምናየው የተጠራ አንድ ማቴዎስ የሚባል ሰው ቀራጩ። ሁሉ ጊዜ ስራው ምንድነው? ቀረጥ ቆራጭ ነው። እሱ ቀረጥ ይቆርጣል ቁጭ ብሎ ማለት ነው። ስራው ነው። እዛ ጋ ቦታውን አይቀይርም። እዛው ቁጭልና ቀረጥ ይቆርጣል። ኢየሱስ ግን በዛን ሰዓት ማለት ነው የዛን ቀን በዛ በኩል አለፈ፣ በማቴዎስ በኩል ማለት ነው። ኦ ወንድሜ በእንቴ በኩል ጌታ ይለፍ። ሃሌሉያ። የተኛውን ሁኔታ ውስጥ ብትኖር ክርስቶስ በአንቴ በኩል ይለፍ። ያደ ከሚኬስ ጋፊ ከሚኬስ ለ ዶጅርቱቲ ኢየሱስ ክርስቶስ ከራኪ ያደር በቦሌስ ኮ ኦቦሌቲኮ ኢየሱስ ክርስቶስ ጎፍታ። ማቴዎስ ኩኒ ከራድሮታ አይትዩ ቀረጠቁ ተጥሮ ይጀቹ ኢየሱስ ክርስቶስ ከራ እኒ ረጀሩ ራጥ ፈይቹ ነዱቃቡይ ትንጀ ማቴዎስ ብሎ ጠራ። ተከተለኛል ኢየሱስ። ሃሌሉያ። ኢየሱስን መከተል ጥሩ ነው። አሜን። ተከተለ ነዱቃቡይ ተከተለ ነዱቃቡይ ማቴዎስ ነዱቃቡይ ቀራጩን አጥያተኛውን ተከተለኝ ቀረጠቁቱ ከነ ጭበማ ከና ማቴዎስ ማልቸደ ነዱካ ወይ ጎፍታ ኢየሱስ ነዱካ ወይ ተከተለኝ። ኢየሱስ ክርስቶስ ጌታ ነው። አጥያተኛው ተከተለኝ የሚል ኢየሱስ አጥያተኛን የሚጠራ ኢየሱስ በስሙ የሚያቅ ኢየሱስ ነመ ጭበማ መቃሳትን ከንቤቁ ማቴዎስ ማለት እንጀሌ ነው። ማቴዎስን ነዱካ ወይ እንጀሌ ኢየሱስ አቺን አቺ ከየ ኡቱ ደርቡ ነማ ማቴዎስ ጀደሙ ተኮ ኡቱ እኒ ቀረጣ ኢየሱስ አቺ ከየ ኡቱ ደርቡ ነማ ማቴዎስ ጀደሙ ተኮ ኡቱ እኒ ኢዶ ቀረጣ ታኤ ታኡ አርጌ ነዱካ ቡይ ጀደኒ ማቴዎስ የሙስ ከኤ ዱካ ቡኤ። አንድ ማቴዎስ የሚባል ሰው ነበረ ተከተለኛለ። ማቴዎስም ተነስቶ ኢየሱስን ተከተለ።
ዋው ሃሌሉያ! ማቴዎስ ምን አደረገ? ተከትሎ ኢየሱስ ክርስቶስን ተከተለ። ዛሬም ወንድሜ አንተም ክርስቶስን መከተል ያስፈልጋል። እህቴ ዛሬ ክርስቶስን መከተል ኢየሱስን መከተል ያስፈልግሻል። የተኛውን ቦታ ሁን። በጣም አስከፊ ቦታ፣ አጽያት ቦታ ብትሆንም፣ ክፋት ቦታ ብትሆንም፣ ከዛ ተነስተ ከክፋት ከስራይ ተነስተ ተመልሴ ክርስቶስን ስትከተል ኢየሱስ ይቅር ይላል። ኢየሱስ ይቅር ይልሻል። ኢየሱስ ጌታ ነው። ጩቡ ከም ጌሳ ጀሊና ከም ጌሳቲ ኢየሱስ ዱካ ዩዋቲ ቦቲ ጎፍታን ኢየሱስ ጩቡ ኬ ሲፒ ሰቦሌሰ ኮፖለቲኮ ደስ የሚል ነገር አለ። ተከተለኝ ስል ማቴዎስም ተነስቶ ክርስቶስን ኢየሱስን ተከተለ። ደስ ይላል። ነዱካ ቦይጀናን ትዩ ማቴዎስ ማልጎሬ ከኤትዩ ኢየሱስን ዱካ ቦይ ዱካ ቦይ ጆ ነዱካ ቦይ ጀ ማሪፈንስ ዱካ ቦአ ማልበርባዳ ማሊምና አንጀቴ ወተኩ ጋፊ ተኮ ጋምነቾ ለምንድን ነው የጠራኝ? ለምን ተከተለ አልከኝ ምናምን ብሎ ጥያቄ፣ ምንም ነገር ጥያቄ አልጠየቀም። ተነስቶ ክርስቶስን ኢየሱስን የእግዚአብሔር ልጅን ተከተለ። ማን? ማቴዎስ። የማቴዎስ ጥሪ አስደናቂ ነው። ምንም ሳይንገራገር ጥያቄ ሳይጠይቅ ለምን ፈለከኝ ሳይል የሚወደው ኢየሱስ፣ ኃጢአተኞቹን የሚወደው ኢየሱስ፣ ሰው የጣሌውን የሚያነሳ ኢየሱስ ማቴዎስ መጥቶ ተከተለኛል። ነምኒ ከንገቴ ከንጃለቱ ኢየሱስ ነምኒ ከንደገቴ ከንጃለቱ ኢየሱስ ማቴዎስ ማልጀደ ነዱካ ቡ የጀደ ኢየሱስ አሜን። ሀረጋ ቦሌሳ ኮበሊቲኮ ኢየሱስ ዱካ ቡን ኑበርባችሰ ኢየሱስ ዱካ ቡይ ሀለከም ኬሳ ከ ኢየሱስ ዱካ ቡይ ማቴዎስ ቀረጠቁታ ቀረጠቁቱን አከ ሴራት ጅራችሁ ኬሳ አደከንተ አከ ሴራት ጅራቻን ጅሩ ወጭ ቀረጠቁታ ጅራምታይ ወጭጭም ቦቲንጋኒ እሳ ዱጋዱ ዋፍራ ሜቲ ሶቤስ ጅራ እት ደበለስ ኩቱት ጅራ ኦፊ ፍረቱ ኦፊስ ኮሮጆ መታሳቲ ኬሰ ቡፈቹራ ጭቡነ ችቶ ጀደሙ ነፉ እሳ ከነ ኬሳ ዲዮ ኢየሱስ ነመከነዋ ይሄ ቀራጩ ሰውዬ ማለት ነው። ቀረጥ ሲቆርጥ ማለት ነው የራሱ ማለት የዛን ዝም ብሎ እውነተኛ ነገር ብቻ አይደለም የሚሰራ፣ ጨምሮም ለራሱም ይወስዳል። ጉቦ እንደሚባል ማለት ነው፣ በእኛ ዘመን ጉቦ እንደሚባል እና ጨምሮም ይወስዳል። ኢየሱስ ግን ይሄንን ሰው ኃጢአተኛ ነው፣ አንተ እንደዚህ ነህ፣ ቀራጭ አልፈልግም ብሎ ጥሎ አልሄደም። ይሄንን ቀራጩን ሰውዬ ጠራ። ደስ ይላል። ኢየሱስ ክርስቶስ ስራ ኃጢአተኞቹን መጥራት ነው እና ጥሪ ለማቴዎስ ደረሰ። ተከተለኝ የሚል ጥሪ ደረሰ። ቁጥር 10 ላይ ለኮብሰ ቁጥር 4 ከነቦዴ ኢየሱስ መና ነምቻቲ ማዲት ታኤ ሁኖ ቀረጦታ ፊ ወሬ አከ ሴራቲ እንጅራኔ ባየን ፈኒ ኢየሱስ ፊ በርቶታ ወጅን ማዲት ታ ከዛ በኋላ ማለት ነው። ቁጥር 10 ላይ በሰውየው ቤት በማድ ላይ ተቀምጦ ሳለ ቀራጮች አጥያተኞች እንደ እግ ማይኖሩ ሁሉ ተሰብስቦ ወዴት መጡ? ከክርስቶስ ጋር ከሐዋርያት ጋር ማድ ላይ ተቀምጦ ይበሉ ነበር። ቁጭ ብሎ ማለት ነው ተሰብስቦ። ለካ ቀራጩ ማቴዎስ ሲጠራ ሰው ይሰበሰባል። አንዳንድ ጊዜ ማለት ነው አንተ እኮ ሰው ሰብሳቢ ሲሆን ሳለ አንዳንድ ጊዜ በዓለም ውስጥ ሰውሬ የዓለምን ስራ ሲሰራ በዚህ ምድር ላይ አለ ማለት ነው። የዓለም ስራ አለ። ምክንያቱም ሰው ምድር ላይ ሲኖር የሚሰራ ስራ ይኖራል። ግን ዋና ጥሪ ማለት ነው ዋና ስራይ ማለት ነው እግዚአብሔር ለከባድ ነገር ለታላቅ ነገር ጠርቶ ሳለ የሆነ ነገር ቦታ የሆነ ነገር ላይ የሆነ ቦታ ተወሽቀ ትቀመጣለ። የእግዚአብሔር ስራ ሳይሆን ሌላ ነገር ትሰራለ ማለት ነው። ማቴዎስ እዚህ ጋር ቀራጭ ነበረ። ቀራጭ ማቴዎስ ሲጠራ ቀራጮች እንዳለ ተሰብስቦ ማቴዎስ ባለበት ቦታ ከክርስቶስ ጋር ማቴዎስ አሁን እድል ደረሰ። ከማቴዎስ ጋር ከኢየሱስ ጋር ከማዕድ መላ ነበረ። ከማዕድ መብላት ጀመሩ ከክርስቶስ ጋር ማለት ነው። ከሐዋርያት ጋር ማለት ነው። ከተጠሩ ጋር ማለት ነው። ከክርስቶስ ተከታዮች ጋር ተቀላቅሎ ምን አደረገ? ከክርስቶስ ጋር ቁጭ ብሎ ከማዕድ ከክርስቶስ ጋር ቆርሶ ይበላ ነበረ። ስለዚህ ቀራጮች እንዳለ ተሰብስቦ መጡ። ኃጢአተኞች እንደ ሕግ የማይኖሩ ሁሉ ማለት ነው።
ተሰብስቦ መጡ። የቱ ግን ነው መጡ? ከክርስቶስ ጋር ማድ ላይ ተቀምጦ መብላት ጀመሩት። ኤሰርፈኒ ጀርኩኒ ማዲ ክርስቶስ ራ ኛቻ ጅሩ እዶንት ኛቻ ጅሩ ማና ነምቻ ጠቀ ኛቹር ቱቱ ጅሩ በርቶታ ወጅን ወር አከሰይራ ቲንጅራን ወርጭ በሞኒ ፊ ወር ቀራጣ ቁታን ሁን ዲዛኒ ሰሳባኒ ወልቲ ቀባኒ ኤሰርፈኒ እዶ ቀራጣ ባኒ ኢየሱስ ጅን ተሳ ማዲ ቲኛ ማዲ ተቆት ኛታኒ አርግን ወር ክርስቶስ ዱካ ቦኒ በርቶታ ወጅ ወርቲ ደበለማኒ ኢቱሳኒ ኛተ ኛታኒ አርግን ገሩጋ ፊቱ ጅራ ጊዜ ሳ ኛታ ኛታኒ ዋምቻ ከነቲ አርገማኒ ኢየሱስ ዱ ወኒ ኢየሱስ ይመርሰኒ ታአኒ ጋፊን ከኤ ገሩ ኢሳን ኢየሱስ ይሰሳመር ባቻ ኡፈቲ ወጅን ኛታ ኛቻቶ እዚ ቦታ ማለት ነው። ኢየሱስ የጠራ ማቴዎስ ነው። ሌሎቹን ኢየሱስ ኑ አላላቸው። እነሱ ተሰበሰቡ እንዳለ ካሉበት ቦታ ማቴዎስ ተጠራ ሲባል ማቴዎስ ክርስቶስን ተከተለ ሲባል ይሰሙና ተሰበሰቡ። ወዴት መጡ? ተከተሉ ራሳቸው ማለት ነው። የተጠራ ተከተለኝ ያለ ማቴዎስ ብቻ ነበረ። እዚህ ጋር ግን ምድረ ቀራጮች ሁሉ ምድረ ኃጢአተኞች ሁሉ እንደ ሕግ የማይኖሩ በሙሉ ተሰብስቦ ሲመጡና አየዋለ መጥቶ ማዕድ ላይ ሲሰበሰቡ ኢየሱስ ጌታ ነው። ወገኔ በአንተ በኩል እኮ እግዚአብሔር የሚሰበስብ ሕዝብ አለ። እሺ አንተ የሆነ ቦታ ተቀምጤ በዚህ ምድር ላይ ማለት ነው የሆነ አላፊ የስጋ ስራዎች አላፊዎች ማለት ነው። አሁን እዚህ ጋር እኮ እንደ መንግስት ስራ ማለት ነው የሰራ ያለ ማቴዎስ ቀረጥ ይቆርጣል። በቃ በዚህ በኩል አንድ ሰው በግ ይዞ ሲያልፍ ከዛ ዛሬ ገበያ አንድ በግ የሚቆረጠውን ይቆርጣል። የሆነ ብቻ ሰዎቹ ይዞ የሚመጡ እንስሳዎች አሉ። ያንን ወደ ገበያ ሲሄዱ እሱ ይቆርጣል። አንድ ብር ሊሆን ይችላል፣ ሁለት ብር ሊሆን ይችላል፣ ከዛ በላይ ሊሆን ይችላል። ማቴዎስ ይሄን ቆራጭ ነበር ማለት ነው። አሁን ግን እዚህ ጋር ማቴዎስ ከተጠራ በኋላ ማቴዎስ ባለበት ቦታ ቀራጮች እንዳለ ተሰበሰቡት። ማቴዎስ ዱሪ ቀረጠ ቁጣ ቱሬ ጁ የሮ ሳወቶ ኮርክሰኒ ድፈኒ ቀርሲ ፉዳ ቱሬ ጀጁ የሮ ሆላ ፊደኒ ድፈኒ እራ ፉዳ ቱሬ ጀጁ አመገሩ ጋፈ ማቴዎስ ዋመሜ ክርስቶስ ጅማ ዲት ታየኛ ተትጅሩ አከጅረንቲ ወሪ ቀረጠ ቁጣን ሰበሰበማኒ እዶ ጅረኒቲ ወሪ ጭበሞኒ ሂንፈነቹ ማቴዎስኒ ኢየሱስ ትዋሜ ወረ ከነሞ እኙ ትዋሜ ዋማ ሙኬት ኢነሞ ባየት ዋማማ ጴጥሮስ ፋጋብቶ ቁርጥሚ ቀባቱሬ ቁርጥሚ ቀቡ ከሳ ከስት እንጀለ ኮፍታን ከኝ ኢየሱስ አማይ ደ ቁርጥሚ ቀቡ ከሳ ኢነሞ ወልት ካን ወልት ቀብዱ ሲጎዳ ጀዴ ኢነሞ ወልት ቀብደ ካን ቦደ ደን እዶት ኢነሞ ወልት ቀብዱ ዶነምኒ ሲኒ እዶ ተቆት ገረ ኢየሱስ ጥሩ ወንደው ቱጅርቱ ቲዩ ኢቱ ዳቆን ስራ ጅራቱ ዶ ተቆት እሴት ፉማ እዶ ጂ ከንታይን ገሎ ተኮ ከሰተስ ዶዋ ቀየት ሲዋምን ተይሰታ ዶዋ ቀየት ሲሞ ዋመ ዲፍቴ ማቴዎስ ዋማ ሜራ ጀቹ ጋፈረጋኒ ማቴዎስ ኢየሱስ ዱካ ቦየ ጀቹ ዳጋኒቱ ወር ቀርጣ ኩታን ሁንዱምቱ ወር ጭበሞን እዳን ጭበማ ዋማ እዳን ወር ቀርጣ ኩታን ይንጃለታ ኢየሱስ ዲራኒ ዋማ ማን ጀቹ አካን ጀቹ ዋምቺ ማቴዎስ ነማባየፍ ዋምቸታይ ዋምቺ ማቴዎስ ነማባየፍ ከራታይ የማቴዎስ ጥሪ ለማቴዎስ የደረሰ ጥሪ ለሌሎች ለኃጢአተኞች የደረሰ ማቴዎስ ብሎ ጠራ። ሌሎቹ ግን እንዲሁ መጡ። አይገርማችሁ? አይገርማችሁ? ፓንቴ ጥሪ ሶስት ሰዎች ይጠራሉ። ለዚህ ነው ወደ ክርስቶስ እንዳትመጣ ሰይጣን የሚከላከል። ብዙዎች አንተን ተከትሎ ክርስቶስን ይከተላሉ። ውይ እሱን የፈታ እኔንም ይፈታል ብሎ አንተ የብዙዎች መፍትሄ የምትሆን ሰው ነህ። አንቺ የብዙዎች መፍትሄ የምትሆኝ ሰው ነሽ። ሰይጣን አውቆ ወደ ክርስቶስ እንዳትመጪ ከጨለማ እንዳትወጪ ያደረገ ዓለማዊ አድርጎ ቁጭ ያደረገሽ ለዚህ ነው። ኃጢአትን ስራ እንድትሰራ ክፋት እንድትሰራ ያደረገ ለዚህ ነው። እንዳትወጪ እንዳትወጣ ለምን ሲባል ብዙ ሰዎች ልክ እንደ ማቴዎስ ተጠርቶ ከክርስቶስ ጋር ማዕድ ላይ እያለ እንዳለ ቀራጮች ተሰብስቦ እንደመጡ ተሰብስቦ በአንተ ጥሪ ምክንያት በአንቺ ጥሪ ምክንያት ወደ ክርስቶስ የሚመጡ ብዙ ሰዎች አለ። አንተ ብቻ አይደለም ማለት ነው። የአንተ መዳን ብቻ አይደለም። ሰይጣን አሁን የተናደደን አንተ እንዳትድን ያደረገ አንቺ እንዳትድን ያደረገ የአንተ መዳንና የአንቺ መዳን ብቻ አይደለም። ሌሎቹ ምድኑ ከአንተ ጀርባ በአንቺ ጀርባ አይተዋል። እግዚአብሔር በአንተ ውስጥ ብዙ ህዝብ አይተዋል። አብርሃምን ጌታ ሲጠራ ብዙ ህዝብ አይቶ ነበረ። በአንተ ህዝብን እባርካለሁ ብሎ ነበረ። ብዙ አደርጋለሁ ይባርካለሁ ብሎ ነበረ።
መንግስታት ነገስታት ከወገቢ ይወጣሉ ብሎ ነበረ። ታላላቅ ሰዎች በአብርሃም ወገብ ውስጥ ታይቶ ነበረ፣ በእግዚአብሔር አይኖች ማለት ነው። ማቴዎስ እዛ ጋር ቀራጥ ሲቆርጥ ቁጭ ብሎ ማለት ነው። እግዚአብሔር ልጅ ኢየሱስ ከሱ ጀርባ የሚመጡ ቀራጮች፣ አጥያተኞች ማቴዎስን እንደሚከተሉ ከማቴዎስ ከሱ በኋላ ብዙ ሰዎች እንደሚመጡ ማቴዎስ የመጀመሪያ ጥሪ መድረስ አለበት እና ማቴዎስ ተከተለኝ አለ። አያችሁ፣ አንተ ስትጠራ ብዙ ሰዎች ማለት ነው ወገኖች፣ ዘር ማንዘሮች እንዳለ ወደ ክርስቶስ ይመጣሉ። አንተ ለዚህ ነው የቆምክ፣ እስከዛሬ ድረስ የዘገየ ለዚህ ነው የመዳንን ቀን የዘገየ። ዲያብሎስ አውቆ ወደ ክርስቶስ እንዳትመጣ አደረገ። ዲያብሎስ አውቆ አንቺ ወደ ክርስቶስ እንዳትመጪ ያደረገ። ለምን ሲባል የዘር ማንዘሪ መርገም ይሰበራል። የዘር ማንዘሪ ማንኛው ጥያቄ ይመለሳል። ጨለማ ይበራል። የተዘጋ ይከፈታል። የታሰረ ይፈታል። አንቺ ስትፈቺ ነገር ሁሉ ይፈታል። ነገርሽ ሁሉ ይፈታል። ያንተ ነገር የሚፈታ በአንተ በኩል ነው። የቤተሰብ የአገር የአካባቢ መርገም የሚሰበር በአንቲ በኩል ነው፣ በአንተ በኩል ነው። ለምን ሲባል ማቴዎስ ሲጠራ ብዙ ሰዎች ተሰብስቦ ወደ ክርስቶስ መጡ። ደስ ይላል። ኢየሱስ ጌታ ነው። ማቴዎስ መንገድና በሮኔ ሰበቦኔ ቀራጮች እንዳለ አጥያተኞች እንዳለ ተሰብስቦ መጡ። ከክርስቶስ ጋር ቁጭ ብሎ ማዕድ ላይ ተቀመጡ። ዋው ደስ ይላል ወገኖቼ። ለዚህ ነው ስትጠራ ሰይጣን አይፈልግም። ክርስቶስ ና ወደ እኔ ስል ትዘገያለ፣ ትከራከራለ፣ ነገ ከናጎዳ ትላለ፣ ጊዜ ትሰጣለ። ይሮ ጎፍታን ሲዋሙ ከናፊት ሰይጣን አከት ገረ ክርስቶስን እምነ ሲጎዳ ነመ ባየን ከራኬ ዋመሙ ነመ ባየ ትስገሰቲ ዋቀዮ አርገ ጅራ አብርሃም ነከዘለ ሲኔ ብዛ ጀደን ሰብኒ ባየን ሞቶቲ ባየን ነደ ዱደኬ ከሰበው ጅርበኬ ከሰበው ትንጀረ ጋፋ አብርሃምን ዋሜ ዋቀዮ ነመ ቶክቸ ሰና ነመ ሙጫ ይንቀምነ ሰና ነከነ ጀደ ዋቀዮ ጃርሰ ሰና ነከዘ ጀደ ዋቀዮ አብርሃም ነመ ጉዳ ነመ ዋቀዮ ሰና ነከዘ ጀደ ነመ ጉዳን ሲጎዳ ትንጀረ ጃርሰ ዱሎማ ከነማት ኡምሪንሳ ከንደርቢ ከንዱሎሜ ከነማልት እንጀደ ነመ ባየ ሲጎዳ አካ አሸዋጣን ሲባይሳ አካ ጭረቻን ሲባይሳ አካ ውርጅን ሲባይሳ ለኮብሰ ከን ቀምነታታ ኢለካ አምቱ ይትንጀደ እንገሩ ጃርሰ ዱሎማ ዋቀዮ ንጉዳ እንበረበረማል ጀደ ሲምባይሳ አብርሃም ጀደ አብርሃሚኒ እዶ ዳሎታ ኬሳ ሂደሳ ኬሳ እዶን ጅሩ ኬሳ አባርሳ ኬሳ ቆሞሳ ኬሳ አዳምባሴቾ ከናፍ ማቴዎስን ሞ አከስ ጀደ ጀቹ ረጎፍታን ከኝ ኢየሱስ ነዶጋ ወይት እንጀደ እዳኑ ጋፈ ማቴዎስ ዶፉ ነሞቲ ባየን ቀራጮኒ ባየን ወር ቀርጣ ቁቱን ባየኒ ወር አከሰራት እንጅራኒ ወር ጭበማውን ባየኒ ማቴዎስ ዱባ ኡርሳ ጅሩ አርጋ ጅረ ኢየሱስ ከናፉ ማቴዎስ ጀደን ነዱካ ቡይ ትንጀደ ማቴዎስ ስን ቱሬ ደፌ ከይ ዱካ ቡይ አቦ ደፌ ከይ ኢየሱስ ዱካ ቡይ ነመ ባየ ትዱፍ አገረ ኢየሱስ ከራኬ በልበለት ትን አበተ ጅርቱ ሰና ነመ ወተ ባየ ተከሳኒ ጡፍ ነፍ ጭፍተ ጅርተ ቀብደ ጅርተ ተሰቦለ ሰቆበለ ቲኮ ሰቱ ጭፌ ኢየሱስ ነመ ሁንድማ ደፌ ጅራ ባየን ከኛ ኢየሱስ ዋምቸኑ ጎና ፉድኔ አሪፈኔር ፉድኔ ባየን ከኛ ጉበዳላ ባየን ከኛ ቢተመርገላላ ባየን ከኛ ፍራ ወይ ማቲም ማልጀሩ ጀና ፍሪ ማልጀሩ ጀና ኢሪያም ማልጀሩ ጀና ወይ ኢየሱስ ያና ወይ ጫቲ ሰቃምኑ ያና ወይ ኡጋቲ ያና ወይ ሪዮታ ያና ኢየሱስ ክርስቶስ ጃለልሳ ከሩ ከን ሪዮታ ጫላ ከን ፍሮታ ጫላ ኢየሱስ ጎፍታ አሜን። ኢየሱስ ሱዚ ከሚለ ነመራ ጫብሳ አኖ ሱዚ ከጀላባው እንደንደው ወር ጴንጤ ሞዮ ነመገራ ገረሰ ነደቀ ወከን ጡጡፍ ናነ የማኒ አከን ዱጉብ ናበ ነ የማን ኢሳ ከና ወር ጴንጤ ስራ ጫብሳ ቱንታነ ኢየሱስ ስራ ጫብሳ ቃ ጎዴቲ አከም ከጎጋ ስራ ጫብሳ ዋው ሃሌሉያ ወንተ ስራቲ ወልገየጅሩ ሰነ ሰወላ ሱሲ ቀበሰና ኢየሱስ ቃቲ መስራ ጎታ ማቴዎስ ነ ሉካ ቡይ ዱኩመ ቡያቦ ማቴዎስ ማቴዎስ ጀደን ነዱካ ቡየና ዱካ ቡይ ማቴዎስ ከየመቱ ዋተኮንጀን ማሊፍ ጀቴ አኒ አከሲሚ አኒ ሰና አከና ነጀ ዋተኮለ እቱ ሰበበኑ ሚኑኑ ዱካ ቡየጭ ማቴዎስ ተከተለኝ ስል አንድ ቃል ሳይናገር ኢየሱስን ተከተለ። ለምን ሲባል በማቴዎስ ጀርባ ብዙ ህዝብ አለ። የምጠሩ ጥሪ የደረሳቸው በማቴዎስ ምክንያት የቆዩ ሰዎች አሉ።
ኃጢአተኞች እንደ ሕግ የማይኖሩ ሰዎች ነበሩ። ግን ማቴዎስ መሆን አለበት፣ ቀድሞ መጠራት አለበት። ማቴዎስ ብቻ አይደለም፣ እዛ ቦታ ብዙ ቀራጮች መጡ። በቃ እንዴ ሰውን የሚወድማ እንደዚህ ከተገኘ ማሉና ተሰበሰቡ። ኢየሱስ ክርስቶስ ሰው ሰብሳቢ ነውና ሰበሰባቸው። ምን ላይ ነው? ከነሱ ጋር ቁጭ ብሎ ይበላ ነበረ። ግን ከነሱ ጋር ከኃጢአተኞች ጋር ከቀራጮች ጋር ቁጭ ብሎ ኢየሱስ ሲበላ ጥያቄ አልነበረም። ጥያቄ ነበረ፣ ፈሪሳውያን ጥያቄ አስነስቶ ነበረ። በዛ ላይ ማለት ነው በማቴዎስ ጥሪ ብቻ አይደለም። ማቴዎስ ለምን ተጠራ አላሉ? ምን አሉ? በማዕድ ላይ ቀራጮች ኃጢአተኞች ተሰብስቦ ከክርስቶስ ከሐዋርያት ጋር ተሰብስቦ ሲበሉ አዩና ለምን ከነሱ ጋር ይበላል አሉ። ጌታ ኢየሱስ ለምን ለምን ከነሱ ጋር ይበላል? ለኮሶ ቁርጥ ቁርጥ ወሪ ፋርሶት ገሩ ከነ የሙ አርገኒ በርቶታ በርቶታ ሰዓት ማሊፊ በርሲዛን ኬሰን ወረቀራ ጮታ ወረ ቀረጡፊ ወረ ከሴራቲ እንጅራኔ ወጅን ኛታ ጀለኒ። ቁጥር 11 ላይ ፈሪሳውያን ዲ አሉት ለሐዋርያት ማለት ነው። ለምንድን ነው የእናንተ ለምንድን ነው ኢየሱስ ማምራቸው ለምንድን ነው ከነዚህ ጋር ከኃጢአተኞች ጋር ከቀራጮች ጋር የሚበላ አንድ ማዕድ ላይ ቁጭ ብሎ የሚበላ ብሎ ጥያቄ አስነሱት። የዚህ ጥያቄ መልስ ማን ነው የሚመልሰው? ጋብዘ ነከሰ ደኒ ጋፈተኒ ጋፊ ከናፍ ዴቪ ከን ዴብሱ እኙዳ ለኮ ሰቆለ ለማራርገን። የዚህ ጥያቄ መልስ መላሹ ኢየሱስ ነው። መልሱ ከየት ነው የምናገኘው? ቁጥር 12 ላይ ኢየሱስ ገሩ ከነ የሙ አገየ ነሞትኒ ፈያን ኦጌሶተ ቆርቻ እንበርባደን ኦኩብ ሰቶታቱ በርባደ። ኢየሱስ ይህንን ሲሰማ ምን አለ? ኢመምተኞች ባለመድኃኒት ኢመምተኞቹን ባለመድኃኒት አያስፈልገውም። ባለመድኃኒት ኢመምተኞቹን ነው እንጂ የሚፈልጉት ጤነኞቹን አይፈልጉም። ማንን ነው የሚፈልጉት? ኢመምተኞች በሽተኞቹን ባለመድኃኒት በሽተኞቹን ለመፈወስ ይፈልጋሉ። በሽተኞቹ ደግሞ ማንን ነው የሚፈልጉ? ባለመድኃኒትን ይፈልጋሉ። ምን ማለት ፈልጎ ነው ኢየሱስ? ለኃጢአተኞች ለቀራጮች እኔ ይፈልጋሉ፣ ለነሱ መድኃኒት ነኝ። እነዚህ ከነዚህ ጋር መብላት ይገባኛል፣ ስራዬ ነው። በቃ ቦታቸው ደውቋል። ከኔ ጋር መብላታቸው የነሱ እድል ፋንታ ነው የተሰጠ። ከኔ ጋር መብላት አለባቸው አለ ኢየሱስ። ፈሪሳውያ ምንድን ነው የሚጥሉት? ለምን ከነሱ ጋር ቁጭ ብሎ ይበላል? እየኮነኑ የከሰሱ ክርስቶስ ማለት ነው። ለምን ማለት ፈልጎ ነው? እሱ ቅዱስ ነው፣ ለምን ኃጢአተኞች ጋር ይበላል? እሱ ቅዱስ ሆኖ ሳለ ለምንድን ነው? ኢየሱስ ደግሞ ቅዱስ ሆኖ ያልተቀደሱ ለመቀደስ የመጣ ኢየሱስ ነው። ቆሻሻ በምን ይታጠባል? በውሃ። ቆሻሻ ለቆሻሻ ምንድነው የሚያስፈልገው? ውሃ ነው። ውሃ ለቆሻሻ ያስፈልገዋል። ለምን ሲባል ለማጠብ፣ ቆሻሻውን ለማጠብ ውሃ ያስፈልጋል ማለት ነው። ስለዚህ ኢየሱስ ኃጢአተኞቹን በደሙ ለማጠብ ይቅር ለማለት የመጣ ኢየሱስ ስለሆነ ባለመድኃኒት ማን ነው የሚፈልገው አለ? በሽተኞች ባለመድኃኒት ይፈልጋሉ። ባለመድኃኒት ደግሞ የት መሄድ አለበት? በሽተኞች ጋር ሄዶ መፈወስ አለበት። ስለዚህ ነው የሚገባቸው ቦታ ነው ያሉ እነዚህ ሰዎች። ጥያቄ፣ ክርክር፣ ክስ እዚህ ጋር አይሰራም ማለት ነው ኢየሱስ እያለ ያለ። ለምንድን ነው ደቀ መዛሙርቱን ክርስቶስን ከኃጢአተኞች ጋር ከቀራጮች ጋር ለምን ይበላሉ ይላሉ እነዚህ። ለምን ከነሱ ጋር ለምን ይበላሉ? የተለየ ቦታ እነሱ እኮ የተለየ ቦታ መኖር አይደል? እንደ ሕግ አይኖሩም፣ ኃጢአተኞች ናቸው። እግዚአብሔር እንዳለ አይኖሩም። ስለዚህ እነዚህ የሚሆን ለብቻቸው ለብቻ ማዕድ ይሰጣቸዋል። ከክርስቶስ ከሐዋርያት ጋር መብላት የለባቸው። ለምን ሲባል እነሱን ስላገለሉ ማለት ነው። እነሱ ያገልሉታል ኃጢአተኞቹን። እንደ ሕግ የማይኖሩ ቀራጮቹ
ለብቻ ነው የሚያደርጉት። ሰፈራቸው እዛ የቀራጮች ሰፈር በዛ በኩል ሲሆን፣ የቀራጮች መንገድ በዛ በኩል ሲሆን፣ ፈሪሳውያን በዚህ በኩል ነው የሚሄዱት። መንገዳቸውን ለውጦ ማለት ነው ሲባል እነሱ ባሉበት መንገድ አይሄዱ። ለምንድን ነው? እንደ ሕግ ስለማይኖሩ ማለት ነው። ኢየሱስ ግን ማቴዎስ ባለበት ቦታ፣ ቀራጩ በተቀመጠበት ቦታ፣ አጢአተኛ በተቀመጠበት ቦታ ፈልጎ በዛ በኩል መጣ። አይገርማችሁ? ኢየሱስ ስለሚያስፈልግ ለቀራጮቹ፣ ለአጢአተኞቹ። ለምን ሲባል አጢአተኞች ልክ ባለመድኃኒት ለበሽተኛ ባለመድኃኒት እንደሚፈልግ ኢየሱስ ለነሱ ያስፈልጋቸዋል። ኢየሱስ ጌታ ነው። ነምኒ ፈያኒ ዱኩብስ ነምኒ ዱኩብሰታኒ አባ ወጌሳ ቆድቸ ወጌሳ ኢምበርባድ ነምኒ ዱኩብሰታቱ በርባደ ማለት ነምኒ ፈያኒ አባ ቆድቻ ኢምበርባድ ጀሬ ጎፍታ ኢየሱስ ደብሴ ፈቹ ማሊፍቲ በርሲሳኒ ኬሰኒ ወራ አከሰይራት እንጅራኒ ወራ ቀረጣቁተን ከና ወጅን ወራ አከሴራት እንጅራኔ ከነ ወራ ጨበሞተ ከነ ወጅን አከምቲን ታይማዲ ተኩትኛ ተጀረኒት ዩ ጋፍረ ተካሰን ጀጩ ኛቹን እንታፍ የደ ካጎፍታ ኢየሱስ ይመማል ጀደ ነምኒ ፈያፊ ነማ ቆርጭ ማና አባን ቆርጫን በርባችሱ ነማ ዱኩብ ሰታፊ ትዩ የደ አባን ቆርጫ በርባችሳይ ነማ ፈያፍ ሚቲ አባን ቆርጫ ከን በርባችሱ ኦጌሲ ፈያዳ ኤው በርባችሳ ዱኩብ ሰታ በርባችሳ ኢየሱስ ከናፎ ቸርጎን ዱኩብ ሰቶ ተሰባባታ ኤፊ ሳምኒ ኩ ኖር ጀሪ ኩ ኖር ገተማኒ ግሩፒ ኤውት በትስን ግሩፒ ማቴዎስ ይተርጉን ማቴዎስ ዋማ በጀ ጀቹን ኩረ ሳምቡና ነው ማትፊገኒ ኮታ አይደ መቃታኒ ነው ዋምነ ጀርገን መቃ ማቴዎስ ሩ ዋረጋ ዶካን ተረገኝ ወሪ ኩኒ ዋምቺ ማቴዎስ ነሞተ ባየ ለፈራ ሶቾ ሴት ኢየሱስ ዱካ ቡሲ ነማ ባየ ከኖልቲከ ዋምቻ አተሚከ ብደቲ ቤታ ቦሌሰጎ ኦፖለቲኮ ዋምቸ ተሚከ ከብዱ ቤታመት ናማ ባዬ ከወለቲከ ዋምቸ ከሲስ ገሰ ጅራ እትደመቅ አከቲ ነሞቲ ባዬን ገረ ክርስቶስ እንደምኔ አት ገረ ክርስቶስ አከቲ እንደምኔ ከሲ ዶርክ ሰይጣን ማለ ቤታ ናማ ባዬ ነከንም ናማ ባዬ ዩ ከራ ዶርክ ተጅርተቲ ናማ ባዬ ቶ ጨፍተ ጅርተቲ ኦቪከዱ ዋያሪ ፈይነከዱ ዋምቸ ናማ ባዬን ዩ ሰባባከን ከከ ከት ፈየነ ባይን ጅሮቹ ያንቴ ማዳም ብቻ አይደለም ባንቴ ሰባብና ባንቴ ሚኪናት ራሱ ብዙ ሰዎች ማለት ነው ለእግዚአብሔር መንግስት አልመጡም። ለምን ሲባል አንተ ስትጠራ ያንተ ጓደኞች ይጠራሉ። አንተ ስትጠራ ብዙ አመጻኞች፣ ብዙ ተንኮለኞች፣ ብዙ የእግዚአብሔር ሐሳብ ውጭ የሚኖሩ ሰዎች ወደ ክርስቶስ ይመጣሉ። ካንተ መጠራት እየተነሳ ማለት ነው። ማቴዎስ ሲጠራ ብዙ ቀራጮች፣ አጢአተኞች ሰብሰብ ብለው ከክርስቶስ ጋር ማዲስ ዙሪያ ላይ ሆኖ ከክርስቶስ ጋር ማለት ነው። ደስ ይላል። ከክርስቶስ ጋር መብላት ደስ ይላል። ሰላም አለ፣ ጤና አለ፣ ምግቡም ይበረካል፣ ምግቡም ይፈወሳል። ከክርስቶስ ጋር መብላት ደስ ይላል። ደግሞ ከክርስቶስ ይከለክላሉ እንዴ እነዚህ ሰዎች? ምን ነካቸው? ከክርስቶስ ጋር ጌታ ኢየሱስ ምን አለ? ከደጁኛ አንኳኳለሁ አለ። እሺ ብሎ ደግሞ በሩን የከፈተ ሰው ገብቼ ከሱ ጋር ከማድ አብረን ከማድ እንበላለን አለ። አታው ጀዴ በአላላ በደ በልበለን አርኩታ አታው ጀዴ ከና በልበለ በኔ ወጅኔኔ ማዲራ ወጅኛን ጀዴ ኢየሱስ አረ በልበለ ከረዳ አበት ያረ ለጤ ከረዳ አበት ኢየሱስ ክርስቶስ ከንሲ ዋማ ጅሩ ማይኒ በታ ሲወጅኛ ታኛችሁ ጀዴ ኢየሱስ ክርስቶስ ጋባ ገረ ከርፍ ማርጉለ በታ ነጋ ሼሪ ሲጎዳ ቦቆና ሼሪ ሲጎዳ ነጋ ሲፍከና ቦቆና ሲፍከና ኢየሱስ አለና ቢን ኢየሱስ ይኖርገሽ አከ ኢየሱስ ገረ ከ አከ ኢየሱስ ለጴ ከልን ኢኖርኪን ሞቲ ባየን ኢየሱስ ክርስቶስ ይመቀበል በጣም ይዘገያሉ፣ በጣም ይከራከራሉ፣ ይፋለማሉ። አይገርማችሁ? እንዳትድኑ ያደረገ ሰይጣን ነው። እሺ ወደ ክርስቶስ እንዳትመጡ እየተከራ እናንተን የሚከራከር ነፍሳቸውን አሁን እየተከራከረ ያለ ወደ ክርስቶስ እንዳትመጡ የሚፋለማቸው የዲያብሎስ መንግስት ነው። እሺ ወደ ክርስቶስ ወደ እግዚአብሔር መንግስት እንዳትመጡ የሚከላከል ምንም ጥያቄ የለም። የሰይጣን መንግስት እናንተን እየተፋለመ ነው፣ እናንተን እየተከራከረ ነው። አመልጣችሁ ወደ ክርስቶስ ኑ፣ ወደ እግዚአብሔር መንግስት ግቡ። ክፍት ነው የእግዚአብሔር መንግስት፣ ክፍት የተከፈተ ሁሌ 24 ሰዓት ማለት ነው። ጌታችን ኢየሱስ እስከሚመጣ ድረስ የእግዚአብሔር መንግስት ክፍት ነው። ተመልሶ ኢየሱስ እስከሚመጣ ድረስ የምሕረት መንገዶች፣ የይቅርታ መንገዶች ክፍት ነው። ኢየሱስ ክርስቶስ በዛን ሰዓት ማለት ነው። እነዚህን ቀራጮች የአጢአተኞች እኮ ዝም ብሎ የተሰባሰቡ ይመስላችኋል? አይደለም። ኢየሱስ ይቅር ስላላቸው ነው። ከክርስቶስ ጋር እንድትቀመጥ የሚያደርግ ይቅርታ ስላገኘ ነው። እሺ
ማንም ሰው ምሕረት ሳያገኝ ወደ ክርስቶስ መቅረብ አይችልም። ምሕረት ስላላገኘ ነው ክርስቶስ ሲነሳ እንደዚህ የሚያደርገን። ምሕረት እንዳናገኝ የሚያደርግ አንድ ሌላ ኃይል አለ ማለት ነው። ክርስቶስ ስም ሲነሳ የሚያስቆጣን ነገር ካለ ሌላ ኃይል አለ ማለት ነው። እንዳንድን የሚፈልግ የሚቀና ኃይል አለ። ነፍሳችን እንዳይፈወስ ወደ እግዚአብሔር መንግስት እንዳንገባ የሚከራከር የሚፋለም ሌላ መንግስት አለ፣ የዲያብሎስ መንግስት ማለት ነው። አያችሁ፣ ማቴዎስ ያለ ምንም ጥያቄ ክርስቶስን ተከተለ። ምንም ጥያቄ አላቀረበ። ለምን አላለ። እለት እንጀራ ይሰላለ። እኔ እኮ ይሄ በዚህ ነው የምኖረው አላለ። ስለ ኑሮ ምንም አልተናገረም። ተከተለ። ተከተለኝ ስል ተከተለ። ማዱካ ቡይ ጀናን ትዩ ዱካ ቡይ ቡልቶን ኮከና ትሬኝ ኮከና ማሊን እንጀራዳ እንጀን ኢየሱስ እጅ ነቄ ትዩ ማዲቲ መነሳቲ ማዲቲ ወጅኒ ታይ ከናፎ አችቶ ወሪ ወሪ ቀረጠቁተኒ ወሪ ጭበሞኒ አረከሴራት እንጅራኒ ወሪ ነሚቶፈቴ ወሪ ፋሪሶኒ ፊ አከሴራት እንጅራት እንጀርኩ እንጀራኒ ገንደሳኒ አችጎነ ገንደሳኒ አስጎረኒ ገንዲ ወሪ ፋሪሶታ ፊ ገንዲ ወራ ቀራጮታ ገንዲ ወሪ ቀረጠቁተኒ ገንዲ ወራ ጭበሞታ ወሪ ከሴራት እንጅራኒ ኦሊ አዳገራ ወሪ ራፈጎደቹ ኢየሱስ ክርስቶስ ማልጎደ ቁልቁሉ ደምቲ ነው ቁልቁሉኒ ቁልቁሉነ ሰረቀ እዶ ጭበማንጅሩ ዶ ጥሩ አረቀቲ ሰጥሯ ቁልቁልሲ ወረ ጥሩ ወረ ጀደማኒ ወረ ገንዲ ሳኒፊ ወረ ሰፈሪ ሳኒፊ ወረ ጅሬኒ ሳኒዳ አዳገርተይ ወረ ፈጋቴ ጅሩ ሰናፊዴቲ ኢየሱስ ክርስቶስ ማልጎደ ኦፊት ፍሮምስ ዋቀዮ ወጅኖ ለት ፍሮምስ ገማፍ ገማ ለጋ ገማ ወረጀ ደማን ሰረፉዴትዩ ዋቀየ ወጅኒን ወልት ቀብሲሲ እኙ ወረጭ በሞት ወረጀሎት ወረሃሞት ዱርጀዴ ጳውሎስ ዱርኑ ይማልቱረ ጆለዴ ከምሳቱ ረጀ እኛ ዱሮ አለ ጳውሎስ ሲናገር የቁጣ ልጆች ነበርን ያለ የተረገሙ ማለት ነው። ሰው የረገመ መሰላችሁ? እግዚአብሔር የረገመ ማለት ነው። አዳም ተረግሞ አይደል የሚወጣ? ስለዚህ ከተረገሙ አንድ ነበርን አለ ጳውሎስ። ከተረገሙ ውስጥ እኛ ድሮ የቁጣ ልጆች ነበርን፣ መርገም ነበር። ምን አይነት ቁጣና መርገም ነው ታውቃላችሁ? እግዚአብሔር መንግስት እንዳንገባ የሚከለክል መርገም ነበረ። የዘር ማንዘር በረከትን እንደሚያደርግ አይደለም፣ መንግስት ሰማያት እንዳትገቢ የሚከለክል መርገም በአዳም በኩል የመጣ ባንቴ ውስጥ ባንቴ ውስጥ አለ። ዝም ብለህ አትከራከር፣ ዝም ብለህ አትከራከር አትከራከር አትከራከር። ክርስቶስ ተቀበል። ከዛ መርገም የምትወጣ በአዳም በኩል የመጣው መርገም የምትወጣ ክርስቶስን በመቀበል ነው። እሺ፣ በቃ እርግፍ አድርጎ ማቴዎስ ክርስቶስን ተከተለ። ማቴዎስ ሲጠራ ወደ ክርስቶስ ማቴዎስ ሲመጣ ብዙ ቀራጮችና ኃጢአተኞች መጡ። ኢየሱስ ያለበት ቦታ ኃጢአተኞች ይሰበሰባሉ፣ ከክርስቶስ ጋር ከማዕድ ይበላሉ። አሜን። እና ኢየሱስ የመጣ ከዚህ ጥፋት ከዚህ ዓለም ውስጥ ያለ ክፋትና አመስ መርገም ሰብስቤን መንግስት ሰማያት እንዳንገባ የመጣ እንድንችል ያደረገ ችሎ የሚያስችል ጸጋ ይዞ ነው መጣ። እሺ፣ ከዚህ ዓለም ጎትቶን በቃ እንዲያደርጎ ቆርጦ ከዓለም ፍላጎት ምኞት፣ ከስጋ ምኞት፣ ከዓለም ፍላጎት እነዚህ አእምሮት አሉ። በቃ ሰዎች የሚፈልጉ የሚያስፈልጋቸው ጣፋጭ የሆነ ግን መንግስት ሰማያት ጋር ጠላት የሚያደርግ የዚህ ዓለም መውደድ ዓለም ወዳጅ ያደረገ፣ ክፋትም ወዳጅ ያደረገ፣ አመፅ ወዳጅ ያደረገ፣ ጥላቻን ወዳጅ ያደረገ፣ መከፋፈል መለያየትን ወዳጅ ያደረገ፣ የራሴን ሰው ወዳጄን እዘሬን የሚያስ ብለን እኮ ያ የአዳም ውስጥ ያለ ያ የወረስን ያ አሮጌ ማሊነት ነው። የኔ ጎዛ የኔ ማሊነት ስንል ስንጠብቀው ከመንግስት ሰማያት ተቆርጠን ቀረን እኮ። አይገርማችሁ? የሚያሳዝን ጉዳይ ማለት ነው። አንድ ዘር አለ፣ ምርጥ ዘር አለ። በክርስቶስ ኢየሱስ እያመኑ ምርጥ ዘር ናቸው። ወደዚህ እንቀላቀል፣ ወደ እነዚህ ዘር፣ ወደ እነዚህ ጎዛ ክርስቶስ ወደ ነፃ ያወጣቸው ሐዋርያት ክርስቶስን ይከተሉ አልነበረም? እነ ማቴዎስም ተቀላቀሉ። አይገርማችሁም? የክርስቶስ ደቀ መዛሙርት ሆኑ ማለት በአጭር ጊዜ። አይገርማችሁም? ብዙ ስልጠና እኮ አልነበረም። ተከተለኝ፣ ካለበት ቦታ ተነሳና ኢየሱስን ተከተለ።
ለሁመራ አውራት እዩ ኦታሌ ከየት እዩ ኢየሱስ ዱካ ፊጌ ማቴዎስ ነዱካ ውይና ዋንመ ጎሰ ኬኛ ዋንመ ከቻኝ ኬኛ ከነከነ ጀኔ ከኑ ቀበጭሴ ሞቱማ ዋቃ ዮራ ኑ አንብሱ አራ ሞቱማ ዋቃ ከነማ ብረራ ከንኮወያ ከንሰሰናራ ከንኮወያ ኦብጃለቹዳን ወልጃለቹዳን ነሞተ ሙራሶ ፍት ቡነ ካናች ቡነ ሰከነከነከነ ንጎዱ አባርሰሰ አዳም ኬሳ ንገረከኘት ሎፌ ሰከነ ኬሳ ካምባኑ ኢየሱስ አማኑዳ ኢየሱስ ክርስቶስ ጎታ ከንዲ አይና ማርገም የሚንወጣ በሚድ ነው በክርስቶስን በማመን ማለት ነው። ኢየሱስ ነጻ ያወጣል። አሜን። በቃ ከንግዲ ወዲ አለ ከንግዲ ወዲ አንተ ምንድነው የምትሆነው አለ። የኔ ተከታይ ትሆናለህ። ቀራጥ ቆራጭ አይደለም። በቃ እዚጋ ተከተለኝ። ዋው ደስ ይላል። ከዛ በኋላ ማቴዎስ ያንን መዝገብ ዘጋና ክርስቶስን ተከተለ። ኦ መንግስቱን የኢየሱስ ክርስቶስን መንግስት ለምን እንደመጣ የክርስቶስን አላማ ሰባኪ ሆነ ቁጭ አለ። አይገርማቸው። ቀራጩ ቆራጭ ቀራጤን የሚቆርጥ በቃ ሌላ ነገር የሚጠራ ሌላ ጥሪ የነበረ ሌላ ስም የነበረ ሰው በሴኮንድ ደቂቃ በሚቆጠር ሲለወጥ እናየዋለን። ከክርስቶስ ጋር ወጭ ብሎ ቃል ማለት መብላት ጀመረ። ከክርስቶስ ጋር ሃሌሉያ። ከማንኛው ጨለማ ወጥተን ወደ ክርስቶስ ስንመጣ ወገኖቼ ሆይ ወደ ብርሃን ስንገባ ማለት ነው የክርስቶስ ወዳጆች ነው የምንሆነው። የክርስቶስ ወዳጆች በምንሆንበት ጊዜ ወዳጃችን ክርስቶስ የሚወደው እንወዳለን። ክርስቶስ የሚፈልገው እንፈልጋለን እና ተፈላጊ እንሆናለን ማለት ነው። ማቴዎስ ያለበት ማቴዎስ የገባበት ቦታ ከሱ ጋር ብዙ ህዝቦች፣ ቀራጮች፣ አጥያተኞች ማቴዎስ የገባበት ቦታ ዘሎ ከሱ ጋር ማቴዎስ ተጠራኩ ተብሎ ሲነጋገሩ እንደ እኔንም እኮ ማቴዎስን ከጠራ እኔንም እኮ ፈልጋለሁ ያሉ ቀራጮች ተከተሉት። እንደም እኔንም እኮ ቀራጭ ነኝ ችግር የለም ታዲያ ማቴዎስን ከፈለገ እኔም ይፈልጋላ እኔንም ይወዳላል በማለት መጡና ከሱ ጋር ተሰበሰቡ ማለት ነው። እንጂ ማቴዎስ ሲባል ተጠራ ግን እዚህ ጋር ብዙ ቀራጮች እንደተሰበሰቡ ብዙ አጥያተኞች ተሰብስበው ማዕድ ላይ እንደተቀመጡ ፈሪሳውያን ደግሞ ጥያቄ እንዳስነሱ ለምንድን ነው የእናንተ ማምር ደግሞ ለምንድን ነው ከነሱ ጋር የሚበላ? ማምር ለምንድን ነው የእናንተ ደቀ መዛሙርቱን ገጸጹት ለምንድን ነው ከነሱ ጋር የሚበላት? ለምንድን ነው? አይገባም እኮ አይመጥንም እኮ አሉ። አይቀርማችሁ ለክርስቶስ ክብር የሚሰጡ የመሰሉ ሰው እንዳይድን የሚያደርጉ ናቸው። እነዚህ ደግሞ ከልካዮች ናቸው። እነዚህ ደግሞ እንቅፋቶች ናቸው። እነዚህ ደግሞ ጥያቄ የሚያስነሱ ክርስቶስ ስለ ክርስቶስ ሲነገር ስለ ክርስቶስ ነገር ሲነሳ ወገኔ ሌላ ነገር የሚያመጣ ነገር ካለ እንዳትድን የሚያደርግ እሱ እንቅፋት ነው። እሺ እንቅፋቱ ይወገዳል። ኢየሱስ ያድናል። አሜን። ሲጀመር ከሁለት ሺህ ዓመት በፊት የኢየሱስ እንቅፋት ተወግደዋል። የመስቀሉ እንቅፋት ተወገደ። የማዳናችን እንቅፋት ተወገደ። አለቀ። በቃ ኢየሱስ በመጣ ዕለት እነዚህ ሁሉ ተወገዱ። ዝናይ ታዋቂነት ከልክለዋል አይደለም? ለጌታ እንዳትመጣ ክብሪት ከልክለዋል አይደለም? ዘሪ ከልክለዋል አይደለም? እንዴት እያልክ ነው አይደለም? ወጊ ከልክለዋል አይደለም? በቃ አለን እኮ ወግ አለን። አይገርማችሁም? ወደ ክርስቶስ እንዳንመጣ የሚከለክለን እንቅፋት የሆነ ወጎች አለ። በወጋችን የምንመካ በዘራችን የምንመካ እንዳንድን ያደረገ ጨለማ ውስጥ የከተተ እንዳንወጣ ያደረገ የተዘጋ በር ውስጥ እንዳንወጣ ያደረገ ኢየሱስ ግን የተዘጋ በር እያለ ገብቶ ሰላም ላንቺ ሰላም ላንተ ይሁን እያለ ብዙ ሰዎችን አድነዋል። እሺ። አዎ ማቴዎስ እኮ እዛው ቦታ እያለ ነው የሄደለት ኢየሱስ በስራው ቦታ ማለት ነው በተቀመጠበት ቦታ ማለት ነው። ቁጭ ብሎ ቀረጥ የቆረጠ ኢየሱስ መጣለታ። ተከተለኝ ማቴዎስ። አቤት ተራ ደረሰ። የምን ተራ? ተከተለኝ የምን ተራ? ኢየሱስ ተከተለኝ አለ። ተከተለ ተከትሎ ቀረ። ደስ አይልም? በቃ ወደ ኋላ አላለኝ። ይልቁም ሌሎቹ እሱን አይቶ ኢየሱስን ተከተሉት። ልብ በሉ አለ ኢየሱስ። ባለመድኃኒት የሚያስፈልጋቸው ለበሽተኞች ባለመድኃኒት ያስፈልጋቸዋል። በሽተኞች መፈወስ ያለበት ባለመድኃኒት ለበሽተኞች ያስፈልጋሉ። ስለዚህ እኔ ለዚህ ለኃጢአተኞች መጥቻለሁ። በቃ አለቀ ያለ ኢየሱስ ለእነዚህ ፈሪሳውያን መልስ መለሰላቸው ማለት ነው። እኔ ለእነዚህ ነው መጣሽ
ልብ በሉ አላቸው። እኔ ለጻድቃን አይደለም የመጣሁ አለ 13 ላይ። ለኮሳ ቁርሰ ዲራቲ እኒ ገረላ ፌስ በርባዳ ማሌ አርሳ ሚቲ ጀደኔ ማለቲ ማለቲ አካሂ ከሙ አቃ በራ አኖ ወረቀ ጀሎ ተዋሙ እንዱብኒ ወረቅ በሞተን ዋሙ ዱፌ ባሌ ጀ ቁጥር 12 ጀምረስ ከ13 አሁን ኢየሱስ ነው ተራን ይዞ የሚናገረው። እነዚህ ጥያቄ ያስነሱ ፈሪሳውያን መልስ እየመለሰ ነው። ገራላ ፊነ በርባድ አርሳ ምትከል ኒ በርባድ ገራላ ፊነ በርባድ ኢየሱስ አርሳ ተኤቪ ከናፊ ነማ ለጴን ጨቤ ይሰጥ ዴቡ በርባዳ ኢየሱስ ኦፊሳፉ ማልተ ኤድቬራ አርሳ ተኤድቬራ ገቲሲ ባዝሱ ፈቱን ታኔ ገቲሲ ባዝሉ ፈየሱስ አንተ ዋጋ ለማስከፈል ኢየሱስ አልመጣም። እሺ በተከፈለለት በኩል ግባ መንግስተ ሰማያት ውረስ ስለ አንተ እዚህ ጋር ተዘገያለን እንደ በናት ዴት ከራከራለ ደሞ የተከፈለለት ቦታ ነፃ አድርጌያለሁ በነፃ በነፃነት ግባ መንግስተ ሰማያት ውረስ ብሎ ጌታ ኢየሱስ የጠራ አንተ ትከራከራለ እንዴ? የምን ክርክር? ኢየሱስ እኮ እኔ ከፍዬል ያለው ዋጋኪን ከፍዬል ያለው ምንም ችግር የለም። አንተ ዋጋ ትከፍልም፣ አንተ አትችልም። ላንተ መጥቻለሁ፣ ላንቺ መጥቻለሁ። እኔ ጠርቼሻለሁ፣ እኔ ጠርቼሃለሁ፣ ስሜን ጠርቼሃለሁ፣ በስሜ ጠርቼሃለሁ፣ ሊያድን መጥቻለሁ ብሎ ኢየሱስ ይጠራል። ዛሬ አይገርምም? አንተ ላይ ክርክር የሚያስረሳ መዳንን የማይፈልግ ነው። እሺ መዳንን የማይፈልግ መንግስተ ሰማያትን የማይፈልግ ነው። አንተን የሚከራከር አንተ ይመስሎ ወጌክን በቃ ወጌ እያልክ እኔ ኮንዲ ነኝ፣ እኔ ኮንዲ ነኝ፣ እኔ እኮ የሚባል ደግሞ እኮ ምንም አይሰራም። ሲኦል ስንል እኮ እኔ እኮ ሲኦል አልገባም አይቻልም። እንደዚህ እኮ ይባል ሰው በስራው ሲኦል ውስጥ ነው። ሰው ስራ ሲኦል ውስጥ የሚያስገባ ኢየሱስን አለማመን ሲኦል ውስጥ ነው የሚቀጣው። በቃ አረባካችሁ እንደ በግ የታረደ ኢየሱስ እግዚአብሔር ልጅ ሆኖ እግዚአብሔር ልጅ ወደዚህ ምድር መጥቶ ታርዶ እንደ በግ እና በዛ በኩል ካልዳን በምን በኩል እንድን? እናንተ ወጋችን አድነን፣ ሃይማኖታችን አድነን፣ ብዙ ታዋቂ ድርጅቶቻችን ባን ምንድን ነው ድርጅቶቻችን አድነን፣ እውቀታችን አድነን። በቃ ብዙ ስለተናገርን በንግግራችን አንድንም። እሺ ኢየሱስን ሳናቅ ብዙ ተናግረናል። እሺ ኢየሱስን ሳናቅ ብዙ አስተምረናል፣ ብዙም ተምረናል። አይደለም እንዴ መንፈሳዊ መሳይ ትምህርት፣ መንግስተ ሰማያት የሚመስል ትምህርት። ግን መንግስተ ሰማያት የማስገባ ገለባ ገለባ በእኛ ውስጥ ታንቆ ታጭቆ ታጭቆ መንግስተ ሰማያት ሲሰበክ ወደ ላይ ይለናል። አይደለም እግዚአብሔር ዛሬ ይሄንን ነገር ምን ያደርገ መሰለ ገፍትሮ ከውስጥ ያወጣዋል። ገለባ ይቃጠላል፣ የእግዚአብሔር መንግስት ውስጥ ይገባል። እሺ የእግዚአብሔር መንግስት የሚገባ አሮጌ ማልነት በውስጥ የተቀመጠ አዲሱ ክርስቶስን የሚገፋ የሚገፈትር ይገፈተራል፣ በእግዚአብሔር መንግስት ይገለበጣል። ኢየሱስ ጌታ ነው። ሃሌሉያ ወረማደና ማሃዱንያስ ሃሌሉያ አሮጌ አስተሳሰር ከአሮጌ አስተሳሰብ የሚያወጣን እሱ የነገስታት ንጉስ የጌቶች ሁሉ ጌታ አማኑኤል ስጋ ለብሶ ከድንግል ማርያም የተወለደ ኢየሱስ ዛሬም ይጠራሃል፣ ይጠራሻል። ማቴዎስን የጠራ አንተን ይጠራል እኮ። ማቴዎስን የጠራ አንቺንም እኮ ይጠራል። ኢየሱስ ወይ ደስ ይላል። ሃሌሉያ የማቴዎስ ጥሪ ብቻ ነው እንዴ የምንደነቀው? እኛንም እኮ እንደ ማቴዎስ ጠርቶናል። ብዙዎቹን እንደ ማቴዎስ ጠርተዋል። በታወቀ ድርጅታቸው ውስጥ በታወቁ ስማቸው በአካባቢ በጣም የገነኑ ሰዎች የሚደነቁ ሰዎች ኢየሱስ ክርስቶስ የተገለጠላቸው ወደ ራሱ የጠራ ብዙ ሰዎች እኮ አለ። ታላላቆቹ መንግስታት ኢየሱስ ጠርተዋል፣ ልባቸውን ነክተዋል። ሃሌሉያ ሞቶ ተባ የለጴሳን ትቦራም ኢየሱስ ከራሳት ተገርሲ ሴራም ኢየሱስ መነጭፋ ሊጤራም ነጋንሲ በተውጀ ጤራም ኢየሱስ
harralle mana cufa ke harralle jirenya ke sadukana ke sa yesus litu barbadam giddu galu barbadam yesus du ake sa si basu hida ke sa si basu barbadam yesus hallelujah kanafi hinchallisi yesus kanati from christos jinin godame from ye christos wodajochun ka christos gar wodajochun uski ከክርስቶስ ጋር ፍሬንድ ሁኑ። ፍሬንድ ታመ ኢየሱስ ይወጅን ፌስቡክ ይራ ፍሬንድ ይቀብዱ ምቲ ፍሬንድ ፌስቡክ ይራ ቀብዱ ምቲ ኢየሱስ ክርስቶስ መንግስ ሰማያትን ለመግባት ክርስቶስ ጋር ፍሬንድ ሁኑ። አኩማ ፌስቡክ ይራ ዲ ሀሪዮታ ጎደተኒ አኩማ ክርስቶስኒ ፍሮም ዘዳ ሪያ ጎደዳ ከራዱ ጋን ከራ ጅሬኛ አና ጀሬራ ኢየሱስ ሞቱማ ዋቃት ገሉዳፊ ኢየሱስ እጅሮት ፍሮሙትን ወርባችሳ ሳጅሮት ቀበቹትን ወርባችሳ ከራን ኡጋናና ጀሬራ ጅሬኛና መለንጅሩ ጀደ ኢየሱስ ማቴዎስ ዘተፈታማ ሰገተማ ሳችታ አይቀረጠቁት ይሮውንዱማ ሀበሪው መለ ማቴዎስ እጅወት ተገርት ቀረጠቁታ ወዳቱ ቆራውን ፉዱቀባ ሰዓቱ ቆራውን ፉዱቀባ ጉያን ማቴዎስ እንገየጋ ኢየሱስ ነዱካ ቡይ ጀደን አራታ ኩቱና ፈራይደን ይሄናኖ ና ከነቦዴት ሞቱማ ኮለብስተን ጀዴትዩ ዱካቡቱ ሳቆደ በርቱ ተያፈች በርቱ ኢየሱስ ታይ ዱካቡቱ ኢየሱስ ማቴዎስ በምንድን ነው የሚታወቀው ስራው እሱ ዛቁጭ ብሎ ቀራጥ ይቆርጣል ቀራጭ ነው በቃ ሁሌ ማለት ነው ከአንድ በግ የሚቆረጥን ይቆርጣል ከአንድ ከያንዳንዱ ከፍየል ከዶሮ ከበሬ ሚቆረጥ አለ እንዳቅማን ያቅማቸው ማለት ነው ኢየሱስ አንድ ቀምና አለ ያንተ ስራ አንተን ስራ ሰጥቻለሁ ምንድነው እኔን ተከታይ በቃ አለቀ ስለዚህ ያንን ስራ ሁሉ የበሬ ዋጋ እንዲ ነው የበግ ዋጋ እንዲ ነው የሚባል ቀርቶ ኢየሱስ ክርስቶስ ያድናል ማለት ጀመረ መንግስተ ሰማያት መስበክ ጀመረ በቃ አለቀ ሁሉ ነገሩ ተቀየረ ማለት ነው ቀራጩ ማቴዎስ ቀርቶ ማቴዎስ ክርስቶስ ተከታይ ተብሎ ሲሞት ለወጠ ማቴዎስ ከትናንትና ቦታ በትናንትና ቦታ አታገኙም እዚህ ጋር ቁጭ ብሎ ክርስቶስ ወርቴ ነበር ክርስቶስን ተከተለ እኮ ነው እንዴ አዎ ዝና የሰሙ ሁሉ አረ እንደዛ ስኮን እኔም ከተላለሁ የሚሉ ነበር እንደዚህ አይነት ዝና ነበር ማቴዎስ ማለት ነው ዝናው ተቀየረ በቃ አለቀ ሰው ሁሉ በቃ ይሄ ማቴዎስ የሚባል ዚቁጭ ብለዋል ብለው መንገር ነው ፈሪሳውያን ማለት ነው መንገር ቀይሮ ነው የሚሄዱ ማቴዎስ እዚያ ለቀራጭ ቀራጥ የሚቆርጥ ዚኮ ህግ እኮ ይከለክላል እንደዚህ አይነት አጥያተኛ እኮ ነው ብሎ መንገር ቀይራሉ እሱ ግን የሱን ታሪክ ለዋጩ ኢየሱስ መጣና ጠራ አዎ ስፍራኪን የሚቀይር ኢየሱስ ብቻ ነው እቺ ስራኪን ታሪክኪን ስሜኪን የሚቀይር ህይወቲን የሚቀይር ኢየሱስ ነው ዝናይ አይቀይርም ወጊ አይቀይርም ዘሪ አይቀይርም ማነት ነው በቃ ምንድነው ደሞ የኛ ዝና ከአጥያት በሰቀር ማለት ነው ምንድነው የምንታወቀው ክፋት መስራት አጥያት መስራት ብቻ አይደለም የምንታወቀው በዚህ ምድር ላይ ያለ ክርስቶስ እንኖር ማለት ነው ወዴና አይደለም ያለ ክርስቶስ እንኖር ወገኖቼ መርገም ውስጥ ስላለን ወዴና አይደለም አጥያት የምንሰራ እንዴ እሊናቸው የወቀሰ ለምን መሰላችሁ ደጋግማችሁ የሆነ ነገር የምትሰሩ ለምን ሲባል አሮጌ መስገብ የሚባል እናንተ ውስጥ አለ ያ አሮጌ መስገብ ምንድነው ሁሌ ማለት ነው ያንን ነገር እንድትሰሩ ያዳማዊ ባህሪ ሁሌ ወናንተ ውስጥ ስላለ ያንን ነው ክርስቶስ በውስጣቸው በገባ ጊዜ ግን ኃጢአት ቢሰሩ እንኳን ማለት ነው ደንግጣችሁን ንስሐ ትገባላችሁ የንስሐ ጊዜ ለመስጠት የመጣ ኢየሱስ ዛሬ አለ እኔ የንስሐ ጊዜ ኃጢአተኞች ወደ ንስሐ ለመጥራት ነው የመጣ አለ ኢየሱስ ወደ ንስሐ 13 ላይ እኔ ኃጢአተኞችን ወደ ንስሐ ለመጥራት ነው የመጣለ ጥሪ ከኢየሱስ የደረሰ ለሰው ልጅ ምንድነው ንስሐ መግባት ወደ መንግስት ሰማያት መግባት ሰው ንስሐ ከገባ መንግስት ሰማያት ይገባል አሜን ኢየሱስ ጌታ ነው ዋቀይስና አይብስ ነምኔ ወቀልቢ ዲድራቴ ሞቱማ ዋቃት ገና ቀልቢ ዲድራችስስ ከንፍ እኙዳ ኢየሱስ ይዳ ኢየሱስ ክርስቶስን ሚዋቀየውዳ ነሞተውን ድማ ሞቱማ ዋቀዮት ደበሉዳ ጅጅሩዳ ይገሳ አንገላሴ ሁንደገኛ ሞቱማ ሳቲ ዋሚ ዋምጭኩን ከርሲንገይ በገገመደን
የሱሲን ከነርገጠን ሁድ ከሰኒ በገገመደን በገዋምቺ አከሲሲንከ በጌታችን በኢየሱስ ክርስቶስ ተጠርታችሁ ወደ እግዚአብሔር መንግስት የመጣችሁ በሙሉ እንኳን ደስ አላችሁ። ኢየሱስ ክርስቶስ ጌታ ነው። ሰው ሁሌ የሆነ ነገር በዚህ ምድር ላይ የሚጠቅም ጥቅማጥም ሞችን ባየ ጊዜ እንኳን ደስ አላችሁ ይላል አይደለም? የሆነ ነገር ባገኘ ስኬት ሲያገኝ እንኳን ደስ አላችሁ። ክርስቶስ ኢየሱስ የእግዚአብሔር ልጅ የሚባል አማኑኤል መንግስት ሰማያት በር የሆነ እውነተኛ መንገድ የሆነውን ኢየሱስን ያገኛችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ወደር የሌለ ደስታ ክርስቶስን ማመን ነው። እሺ፣ ዋው! ላሜ ገመቹን ቅጣ ፈቀኛ እንቀምኒ ማሊ ደበቱስ ክርስቶስ ኢየሱስ ይአመኑዳ ጋፉማ ክርስቶስ ይተመንቴ ተቆሰማቱ ፈየ እንዲቃሊሞ ስዱባን ነምኒ ባየን ኡርሳርፋ ወየከ አማኑዲ ዱከቲ ነማ ባየቱን ፈይን ጅራን ሲንጃቻ ጅራ ስዱዋሚቲ ቆማው ከቱ ፈዩዲ ደጅራ ሰበበ ከፊ ስቱ ቀበየ ጅራ ነሞታ ባየ ከራጌ ጭፈሜ ጅራ ማቲዮስ ጋፎ ዋበሜ ወሪ ቀረጡ ሄዱቱ ፈከረ ክርስቶስ ወልቲ ቀባ ማኒም ቦ ኢየሱስ ስላ ወልቲ ቀባ ሰበብ ፈጨይ ወልቲ ቀባ የተበተኑ አጥያት ዓለም ክፋት አመጽ የበተደውን ኢየሱስ ሰብሰብ አድርጎ መንግስት ሰማያት ይጨምራል። ደስ ይላል። አሜን። ማን ይሰበስበኛል? ማን ይጠራኛል? ማን በፍቅር ማን ይጠራኛል የምትሉ ሰዎች አላችሁ፣ ኢየሱስ ይወዳችኋል። ክፎቹን አመጸኞቹን ኢየሱስ ይወዳችኋል። ኃጢአተኛን አይጠላም። ኃጢአቱን ነው ኢየሱስ የሚጠላ። እሺ፣ ኃጢአተኞቹን አይጠላም፣ ግን ኃጢአት አይፈልገውም። ኃጢአትን ይጠላል፣ ኃጢአተኞቹን ግን ይወዳል። ኢየሱስ ክርስቶስ ጌታ ነው። አንድ ነገር ለምሳሌ ውሃ ተቀርቶ ማለት ነው። ለምሳሌ የምጠጣ ውሃ አንድ ብርጭቆ ውስጥ ካለ ብርጭቆውንም ውሃውም አንድ ላይ ይወደዳል። ግን ብርጭቆ ውስጥ የማይፈለግ የሆነ መርዝ ነገር ካለ መርዙ ይደፋል፣ ብርጭቆ ይታጠባል። እንደዚህ እንደማለት ነው። ክርስቶስ ኃጢአተኞቹን ይወዳል፣ ኃጢአትን ግን አይወድም። ኃጢአትን አይደግፍም፣ ኃጢአተኞቹን ግን ከኃጢአታቸው እንዲመለሱ ንስሐ እንዲገቡ ኢየሱስ ክርስቶስ ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ፈቀኛ ቡሻን ተኮ ጭበሞተ ጅባ ሚቲን ኢየሱስ ጭቡሳ ከሰት ጅባ ጭቡነ መረት ጅባ ማለት ጭበሞተን ጅባ አከሰቹቹኒ ፈቀኛ ብርጭቆ ተኮ ከሰ ቡሻን ኢፊ ብርጭቆ ተኮ ይሮታ አኒ ብርጭቆን ሱኒስ ቡሻን ሱኒስ እንጃላታ ገሩአች ከሰ ሱሚ ዮጅራተ ብርጭቆ ሰነ ከሰ ሱሚን ከሰ ገለገልፈሜቲ ብርጭቆን ሞይኒ ቀብ ከናፊ አኩመ ሰነቹራ እኒ ከሰ ጅባው ሱሚ ደማለ ብርጭቆ ሚተቹ ከናፊ ሐራ ከኑ ከሰት ኢየሱስ ጅብ ማልዳ ጭቡ ደማለ ኡኒን ጅቡ ኢየሱስ ጭበማ እንጅቡ ጭቡ ሰረት ጅባ ኢየሱስ ከናፍ ሰገሌ ዋቀዮ ከሰለቹ ከናፈራ ጭቡ ከኝ ከሰተ ፈዩን ከን በርባች ገለ ክርስቶስ ጥፉት ኑራ ጅራተቹ ፈይኒ ክርስቶስ ይመለ እንጁ ዋቀዮ ስናይ ብስ መዳን በክርስቶስ በኢየሱስ ክርስቶስ ብቻ ብቻ በሌላ ምንም የሚመከር ነገር የለም። ምንም በቃ እውነት መንገድ እኔ ነኝ ኢየሱስ እኮ ነው አለ። እናንተ የምነካችሁ ኢየሱስ ራሱ ነው አለ እኮ። ኃጢአተኞቹን ሊፈልግ የመጣ ኢየሱስ ጋር ለብሶ ሰው ሆኖ የመጣ አምላክ ሆኖ ሳለ የመጣ ኢየሱስ ምን አለ? መንገድ እውነት እኔ ነኝ። እሱ ነው እኮ የሰበከ፣ ሰው አይደለም። እሺ፣ ሌላ መልእክተኛ ልኮ አይደለም፣ ራሱ መጥቶ መንገድ እውነት እኔ ነኝ አለ። በቃ ኦፊስ አቅፌተችሁ ነው ማን ያርግነችሁ ነው አርገማ ያርግነችሁ ነው ኦፉ ማሳቅ ፈት ማጀሬ ኡጋኒስ ከራኒስ አናጀሬ ካንከራ ጀሬኛ ትገሱ አናጀሬ ኢየሱስ ማቲዎስ ፋሰለ ጋኒትዩ ከራን ኡጋን ኢየሱስ ይራን ኢየሱስ የመጀመራ እውነት መንገድ እኔ ነኝ አለ። ሐዋርያት ደግሞ ከሱ ሰሙና እሱን የተከተሉ ምን አሉ? እውነት መንገድ ኢየሱስ ነው ብሎ ሰበኩት ነው ጳውሎስ። አሜን። ስለዚህ እኛ ዛሬ ኢየሱስ ክርስቶስ እውነት መንገድ መሆኑን ካወቅን ማለት ነው ልክ እንደ ሐዋርያ ጳውሎስ እውነት መንገድ መሆኑን ኢየሱስ መናገር ተሰጥቶናል ማለት ነው። ተሰጥቷል ማለት ነው። ትችላለህ ማለት ነው። ዛሬ ክርስቶስን ታገኛ አይደለም?
ከዚህ በኋላ ማለት ነው ሰምቴታ ምን አይደለም። ከዛ ኢየሱስ እውነት መንገድ ብለ ተናግራ ለምን ሲባል ኢየሱስ ደቀ መዛሙርት ከሱ ተከታይ ስለሆነ ከሱ ተምረት የምታስተምር ሰው ስለሆነ እንጂ አንድ አመት ሁለት አመት ስንት አመት ነህ ክርስቶስን ካገኘ ስንት አመት ነህ ስንት ቀን ነህ አይባልም። ቀደም በአንድ ሴኮንድ ውስጥ ታገኛለህ፣ ሁለተኛው ሴኮንድ ላይ ኢየሱስ ታድናለህ ማለት ትችላለህ። ለምን ሲባል የሚያድነው ኢየሱስ አንተ ውስጥ ስለገባ ማለት ነው። ምስክሮች ትሆናለህ ማለት ነው። እናንተ ምስክሮቼ ትሆናላችሁ አለ ኢየሱስ ለሐዋርያት ማለት ነው። እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ። ምስክሮቼ ዱገባቶ ተቆጣቶ አማ አንዳራ ለፋት ጀዴ መርቶ ተሳቲ ከናፊ ሲኬንዲ ተቆጥ ክርስቶስን እርገታ ሲኬንዲ ለመፋት ሞ ኢየሱስን ዱጋ አፍቀራ ረጀቴ ዱበቹ ደንደሰ ወይ ሳይሙ ደንደሰ አማቲ ወጋሜ ቀታቴቲ አማቲ ደንገደምቲ እንጀራው ኢየሱስ አርገቴ ሲኬት ሰገላኒ ወይ ኢየሱስ ዱበቹዳ ጆሮን ሲምበርባችስ ወጋለ ካቹን ሲምበርባችስ አሜን ሃሌሉያ ኢየሱስ ክርስቶስ ጎፍታ ዋቀዮ ይስናይብስ ዱቢካ ዋቀይኑ ቫይብስ ንማውቲዮ ሲዋሜ ሀረለ ወረከማቲዮ ሲ እዶ አዳግራጌ ሰጅርተኒ ዋቀዮ ይስናዋ ዋቀዮ ፖለቲኮ ሲኒሌ ሲዋዋ ቦለሰጎ ሲዋዋ አንጫቲ ቃማ ጅርቱ ኢየሱስ ሲዋማ ማቲዮ ሲዱኒ ታዬ ቀረጠ ቁታ ጅሩ ምቲ ሲያተም መዶ ጫቲ ቲ ሲዋማ ጅራ ኢየሱስ እዶ ዱጋቲ ቲ ሲዋማ ጅራ ኢየሱስ ዋን መተርከት ቀበቴ ጅርቱ ወጂ ጥሩአ ከሰቶ ጅርቱ ኢየሱስ ሲዋማ ጅራ ወረ ዱኩብ ሰቶታ በርባች ስፈያኖ ጌሶታ ወሪ ወጌሰታ አንፈያ ፎጌሰታ አንሳንጀደ ወረ ዱኩብ ሰቶታ በርባች ሱ አኩማ ጀደ ኢየሱስ ካናፍ ኢየሱስ ሲቪን በርባች ሰሲሰ ጭበማራ ሲሰ አለ ከሰ ጅርቱ ሲጅብ ሲሰ ጅሩ ኩዋቀየ ተንተሉ ጀታ ኦፊኬ ከሰ ከንጨ ጳተ ገሩሰ ከሰ ቦደ ጠብደ ሁነ ይትራብደ ኤ እንደንደሱ አታፊን ባው እንደንደሱ ኢየሱስ ሲባሳ አሜን ኢየሱስ ክርስቶስ ጎፍታ ሂዳ ከሳይ አከም ከሳቲ ከኑ ባሱ ደንደ ኡከን ፍሩ ደንደ ኢየሱስ ክርስቶስ ዋቀራ ፎዱ ፈቴ ደፈ ጀረጀቹ ማቴዎስ ዱዋሚቲ አረለ ቦሌሰኮ ቦሌቲኮ ሲኒለ ዋቀዮለ አመለ ሲዋማይቹ ማቴዎስ ብቻ አይደለም ዛሬ ወንድሜ ሆይ ይቴ ሆይ ክርስቶስ አንተን ይጠራል። ያ ቀራጩን የጠራ ኢየሱስ አንተን ይጠራል። ቁጭ ብለ ጫት የቃምከ ኢየሱስ ይጠራል። አይገርምህ? ቁጭ ብለ ቢራክን የጠጣ ኢየሱስ ይጠራል። ሰካራም ሆነ ይያለ ምንድነው ኢየሱስ ይያልከ በቃ መናገር ሁሉ አቅቶከ ኢየሱስ ይወዳል። አይገርምህ? ኃጢያተኛ የማይፈልገው ስራ እየሰራ ኢየሱስ አሁን ይፈልጋል። ለምን እንደሚፈልግ ታውቃለህ? የታመመ ሰው ማን ነው የሚያስፈልገው? ለታማሚው ማለት ነው፣ ባለመድኃኒት ለታማሚ ስለሚያስፈልገው። የታመመ ሰው በሽተኛ ወዴት ይሄዳል? ባለመድኃኒቱ ጋር ይሄዳል። ባለመድኃኒቱ ወዴት መምጣት አለበት? ወደ በሽተኛ መጥቶ ማዳን አለበት። ኢየሱስ አንተ ሊያድን መጥቷል። ከክፋት ከአመጽ የቱን ቦታ ሁን ኢየሱስ ይፈልጋል ሊያወጣ። በርታ እዚህ በርታ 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 ብሎ እዛ እንዲያበረታ ሳይሆን እንድትወጣ ከጨለማ እንድትወጣ ከስርዓት እንድትወጣ የእሱ ተከታይ እንድትወጣ እና ተከተለኝ ማቴዎስ እንዳለ እሱን እንድትከተል የእሱ ደቀ መዛሙርት እንድትሆን እግዚአብሔር አንተን ይፈልጋል። አንቴ ሁል ጊዜ ሱስ የሚያስቸግር አንቴ ሁል ጊዜ ሰካራም ይሆንክ ሰፈር ቤተሰብ ሁሉ ይጠላል። ኢየሱስ ይወዳል። ኢየሱስ ይፈልጋል። ሶሪ ኢየሱስ ይፈልጋል፣ ይወዳል፣ ይወድሻል ጌታ። ማንም ሰው የማይፈልግሽ ሰው ሁሉ የጠላ ወገን የጠላ ቤተሰብ የጠላ አለ? ኢየሱስ ይወዳል፣ ይጠራል። ማቴዎስን የጠራ ኢየሱስ ዛሬ አንተን ይጠራል። አይገርምም? እያንዳንድ በነስቢ ከነስቢ ነው ኢየሱስ የሚጠራ እክሌ ብሎ የሚጠራ በቃ ዛሬ ማቴዎስ የጠራ እኔንም ይጠራል። አዎ ይጠራሃል፣ ይጠራሃል። በቃ እንደ እሑድ ማለት ነው። ቀራጩ ማቴዎስን የጠራ ደቀ መዛሙርት እያደረገ ሐዋርያ ያደረገ ኢየሱስ ዛሬ አንተንም አንቺንም ይጠራል። ኢየሱስ ጌታ ነው። አሜን። እግዚአብሔር ብስተባርካችሁ ይህን ቃል ጌታ ይባርክልን። ዛሬ ስናገር የነበረኩ ማለት ነው ዘገይታችሁ የገባችሁ የማቴዎስ ወንጌል ምዕራፍ 9 ከቁጥር 9 እስከ 13 ነው። ወሪ ወራፈታኒ ሴንተኒ ዱቢያረረተ ዱበቻቱሬ ወንጌለ ማቴዎስ በቆና ሰገል ለኮብስ ሰገሊቲ አማ ቁጥር 13 ይረተ ዱበቻቱሬ ጀቹዳ ዋቀየ ሰገሌ ከነን ፈየብሱ ዋምቺ ማቴዎስን ጌ ከኒ ገረ ጎፍታን ፍንጅርተኒ እኒ ማቴዎስ ይዋም ሲዋማ ጅረጀ ቻርማቲዩ ኦበሌ ሰጎ ሰትር በቻ ብለቲ ኮ ሰትር በቻ አስማረት ሰራነን አባ
ዛሬ ማቴዎስን የጠራ እህቴ ሆይ እግዚአብሔር ይጠራሻል። ማቴዎስን የጠራ ኢየሱስ ክርስቶስ አንተን ይጠራል ወንድሜ ሆይ እያልኩ በዚህ ላይ አቆማለሁ። ጌታ ብስቶ ባርካችሁ ጥሪ የደረሳችሁ በዚህ ቃል እግዚአብሔር ልባችሁ የነካ ወደ ጌታ ወደ ኢየሱስ ተመለሱ፣ ንስሐ ግቡ። ኢየሱስ ክርስቶስ ኃጢአተኞቹን ለመጥራት ነው መጣ አለ፣ ለጻድቃን አልመጣም አለ። እና እኔ እንደዚህ ነኝ እኔ እንደዚህ ነኝ ብላችሁ ራሳችሁን የምትኮኑ ካላችሁ ኢየሱስ ለኃጢአተኞች ነው መጣ ያለ የምስራች ኢየሱስ ለኃጢአተኞች ነው መጣ፣ ለአንቺ ነው ለአንቴ ነው የመጣ። ስለዚህ ለእያንዳንዳችን ክርስቶስ መጥቷል። ስሙ እየተባረከ ይሁን። ጌታ ብስቶ ባርካችሁ ዋቀየ ጉድሴ ስና ይብሱ ሰገሌ ከነ ዋቀየ ነው ይብሱ ጉያ አብራማ ወለገሩቲ ነገር አንቱ ራስ ማርት ለ ከረዴ ነን ተመራ ጎፍታ ገለኒ ፍልፍነ ሲባታው ሰገሌ ከነ ነው ይብሲ ኢየሱስ ክርስቶስ ክብር ተመስገን። ይህን ቃል ባርክልኝ፣ ቀድስልኝ። በዚህ ቃል ሰበብና መንገድ በጌታችን መድኃኒታችን በኢየሱስ ክርስቶስ ስም መዳን ያለባቸው ነፍሳት እንደ ማቴዎስ መከተል ያለባቸው ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ እንደ ማቴዎስ ተከታይ ተከትሎ አንተን የሚያስከትል አዋሪያ በክርስቶስ ወንድም እህቴ ካሉበት ቦታ እንድትነካቸው ወደ ራስህ እንድትጠራቸው በኢየሱስ ክርስቶስ ስም ጸልያለሁ። አኩመ ማቴዎስ ሩቀቡቱ ኬጎረቴ ነሞኒ ባየኒ ሰው ማቴዎስን ገረኬ ድፈኒ ነሞተ ባዬ ወይ ኬት ለለቤ ገረኬት ደብሴ አኩመ ከና ለለብቶተ ባዬ ኦቦሌስ ኦቦሌቲ ከራኬት ዱጋኬቲ መቃ ኢየሱስን ዴቢሲ ጃለልኬ አራውበታ በጌታ በኢየሱስ ክርስቶስ ቃጎፍታ ኢየሱስ ነገር አንቱራ በሰላም ቆዩ። ተባረኩ።